አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የመሃል ሚዲያ ቤተሰቦች እንደተለመደው እለታዊ ለእናንተ ይመጥናሉ ያላችሁን መረጃዎችን ብቻ መራርጠን ይዘንላችሁ ቀርበናል በዝርዝር ወደ ተዘጋጁት መረጃዎች ከመላፋችን በፊት ዋና ዋና ርዕሰ ጉዳዮችን እንጠቁማችሁ ኤርትራውያንን ከኢትዮጵያ አየር መንገድ ጋር በተያያዘ ምን ገጠማቸው ኤርትራውያን የኢትዮጵያ አየር መንገድ እንዳይጠቀሙ እገዳ ወጥቷል መባሉን ተከትሎ አየር መንገዱ ምላሽ ሰጥቷል አየር መንገዱ በመረጃው እንዳመለከተው የቴክኒክ ችግር ገጥሞኛል ብሏል ከዚህ ጉዳይ ጋር በተያያዘ ምላሽ የምትፈልጉ ኤርትራውያን ቤተሰቦቻችን መረጃችን ዝርዝር መረጃዎችን ይዛላችሁ መጥታለች አብራችሁን ቆዩ መቀለ ተጉዘው የነበሩ ዲፕሎማቶች የተላኩበትን ጉዳይ ተተው ሌላ ጉዳይ መፈጸማቸው አነጋጋሪ ሆነዋል ዲፕሎማቶቹ ወደ መቀለ የተጓዙበትን ዋና ጉዳይ ተተው ስጋ ቁጥር ቢሉ ተጣፊያን አንዳለ ሆነዋል ጉዳያቸው የኢትዮጵያ መንግስት እንቅጩን ቁጭ አድርጓል ዲፕሎማቶቹ መቀለ ሄደው ምን አደረጉ በዝርዝር እናስደምጣቸዋለን ህወሓት አፍሪካ ህብረትን አላምንም አለ በድርድሩ የሚገዛ ጊዜን አንጠብቅም ሲል ጌታቸው ረዳ ፈክሯል በዝርዝር የተዘጋጀ የመረጃችን አካል ነው አፋር ሰዎች በረሃብ ያለቁ ነው አፋር ረግጦ የሚያልፈው በርካታ ቁጥር ያለው እርዳታ እነሱን መመልከት አለመቻሉ አነጋጋሪ ሆኗል መረጃ አለን የአሜሪካና የቻይና ጉዳይ እየተከረረ ነው ፔንታጎን ግዙፍ የጦር መርከብና የጦር አውሮፕላን በሚቀጥሉት ሁለት ሳምንታት ውስጥ ወደ ስፍራው ሊልክ ነው ናንሲ ፔሎሲ በቻይና ላይ ተሳለቁ ቻይና በአፈጉባኤው ላይ ማዕቀብ ጥላለች ውድ ቤተሰቦቻችን አብራችሁን ስትቆዩ እነዚህንና ሌሎች በርከት ያሉ የሀገር ውስጥና ዓለም አቀፍ መረጃዎችን ታገኛላችሁ የምናከብራችሁ ተከታዮቻችን በቆይታችሁ ቻናላችንን ላይክ ሼር ያደርጋችሁ ሐሳብ አስተያየታችሁን በኮሜንት ላይ እንድታስቀምጡ በአክብሮት እንጠይቃችኋለን ወደ ዝርዝር መረጃዎች እንለፍ ቀዳሚ ወደ አደረግነው መረጃችን ስናልፍ የኢትዮጵያ አየር መንገድ ኤርትራውያንን ከአገልግሎት አላገድኩም አለ ከሰሞኑን ኤርትራውያን አገልግሎት እንዳያገኙ እግድ ወጥቷል የሚለው መረጃ ስተት ነው በማለት የቴክኒክ ችግር እከል ማጋጠሙን ነው ይፋ ያደረገው ከሰሞኑ አየር መንገዱ የኤርትራ ፓስፖርት ያዙ መንገደኞች በኦንላይን ቼክ እንዳያደርጉ እግድ አውጥቷል የሚሉ መረጃዎች በማህበራዊ ሚዲያ መውጣታቸውን ተከትሎ ነው ችግሩ በሲስተም ላይ በተፈጠረ እክል የተነሳ ማጋጠሙን አየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ይፋ ባደረገው መረጃ መሰረት ኤርትራውያን መንገደኞች በኢንተርኔት አማካኝነት ጉዞ ቅድሚያ ማረጋገጥ ወይም ቼክን ያልቻሉት በተፈጠረ ጊዜያዊ የቴክኒክ ችግር መሆኑን አስታውቋል። አየር መንገዱ ኤርትራውያን መንገደኞችን ኦንላይን ቼክ እንዳደርጉም እግድም ሆነ የኤርትራንም ፓስፖርት ከሲስተሙ ዝርዝር አውጥቷል መባሉን ትክክል አይደለም ብሏል። ጊዜያዊ ችግሩ የተፈጠረው ዓለም አቀፉ የአየር ትራንስፖርት ማህበር ITA ከሚጠቀምበት ቲማቲክ ከተባለው ስርዓት ጋር ተያይዞ ነው። ITA ቲማቲክ አየር መንገዶችና የጉዞ ወኪሎች ለመዳረሻዎቻቸው እንዲሁም ለማንኛውም የመተላለፊያ አገራት ተሳፋሪዎች አስፈላጊውን የጉዞ ሰነድ ለማረጋገጥ የሚጠቀሙበት ስርዓት ነው። ከ ITA ቲማቲክ የቀረበው መረጃ ያልተሟላ በመሆኑ በኢንተርኔት አማካኝነት ጉዞን ቅድሚያ ማረጋገጫ ስርዓት ላይ ጊዜያዊ ችግር ተፈጥሯል ሲል አየር መንገዱ አስታውቋል። አገልግሎቶቹን ዲጂታላይዝ ወይም በቀላሉ በኢንተርኔት እየሰጠ እንደሆነ የገለጸው አየር መንገዱ የኤርትራውያን መንገደኞች ጉዳይ ለሌሎች መንገደኞች ከሚሰጠው አገልግሎት የተለየ አይደለም ሲል አስታውቋል። ሁሉም ተጓዦቻችን በኢንተርኔት ላይ ገብተው ቼክ ኢን እንዲያደርጉና የተመቻቸ ሁኔታ እንዲፈጠርላቸው እንፈልጋለን ሲል አስታውቋል። በአሁኑ ጊዜ ችግሩን ለመቅረፍ እየሰራ እንደሆነ የገለጸው አየር መንገዱ ኤርትራውያን መንገደኞችም በቅርቡ በኦንላይን ቼክኢን ማድረግ እንደሚችሉ አስታውቋል። ሌላኛው ኤርትራውያን መንገደኞች ያነሱት ጉዳይ የኢትዮጵያ ኢሚግሬሽን ኤርትራውያንን ጨምሮ በርካታ የአፍሪካ ፓስፖርት የያዙ መንገደኞች አዲስ አበባ ሲደርሱ ቪዛ በመዳረሻቸው ይሰጣቸዋል ቢልም ኤርትራውያን መንገደኞችን ግን አግልሏል የሚል ነው። ለዚህም የሚያቀርቡት ምክንያት የኢትዮጵያ አየር መንገድ ከየትኛውም አገር ተነስተው ወደ ኢትዮጵያ ለሚጓዙ የኤርትራ ፓስፖርት ለያዙ መንገደኞች በኢንተርኔት ቼክ ኢን የቪዛ ዝርዝር መረጃ መጠየቁን ተከትሎ ነው። ይህንንም አስመልክቶ ኤርትራውያን መንገደኞች ኢትዮጵያ ሲደርሱ ቪዛ ማግኘት እንደሚችሉና
ቪዛም ቀድሞ ማግኘት እንደማይጠበቅባቸው ገልጿል አየር መንገዱ በመረጃው። ሌላኛው ከሰሞኑ የተነሳው ጉዳይ ከአዲስ አበባ ወደ አስመራ በብቸኝነት የሚበረው አየር መንገዱ ዋጋ ጋር ተያይዞ ነው። ተጓዦች 1 ሰዓት ከ40 ደቂቃ ለሚወስደው የአየር ጉዞ እስከ 1000 የሚጠጋ ዶላር እየተጠየቀን ነው በሚልም ሲማረሩ ይስማል። በተለይም ከኮሮና ቫይረስ ወረርሽኝ በፊት ከነበረው ዋጋ ጋር በተያያዘ ዋጋው ተጋኗል ያሉ ሲሆን የኢትዮጵያ አየር መንገድም በመላሹ ከወረርሽኙ በኋላ የአየር ትኬቶች ዋጋ ላይ መጠነኛ ጭማሪ መታይቱን ጠቅሷል። ነገር ግን የኢትዮጵያ አየር መንገድ የትኬት ታሪፍ ዋጋ ከሁለት ዓመት በፊት በተለይም ከወረርሽኙ በኋላ ከነበረው ከመላ ጉደል ተመሳሳይ እንደሆነ ገልጿል። ይበንዲ እንዳለ የአየር ትኬት ዋጋ በወቅቱ ሁኔታና መቀመጫዎች መኖራቸው ጋር ተያይዞ ሊላይ እንደሚችልም አስገንዝቧል። በቀጣይ መረጃችን ወደ መቀለ ተጉዘው የነበሩ ዲፕሎማቶች የተላኩበትን ጉዳይ ተተው ሌላ ጉዳይ መፈጸማቸው አነጋጋሪ ሆኗል። ዲፕሎማቶቹ ወደ መቀለ የተጓዙበትን ዋና ጉዳይ ተተው ስጋ ቁጥር ቢሉት ጣፊያና አንዳሉ ሆኗል ጉዳያቸው። ከዚህ ጉዳይ ጋር በተያያዘ የኢትዮጵያ መንግስት ተቆጥቷል። የፌደራሉ መንግስት የዲፕሎማቶቹ የትኩረት አቅጣጫ መተዋቸው የነበረውን የድርድር ጉዳይ አቋሙን እንዲቀይር አድርጎታል። የፌደራሉ መንግስት የዲፕሎማቶቹ የትኩረት አቅጣጫ መተዋቸው የነበረውን የድርድር ጉዳይ አቋሙን እንዲቀይር አድርጎታል። የኢትዮጵያ ጠቅላይ ሚኒስትር አማካሪ ወደ መቀለ ተጉዘው ስለነበሩ አምባሳደሮች ገለጻ ሰጥቷል። ብሔራዊ የደህንነት አማካሪ ሚኒስትሩ ሬድዋን ሁሴን በመቀለ ከተማ ከህዋት ጋር የተገናኙ ዲፕሎማቶች በሰላም ንግግሩ ላይ ትኩረት አለማድረጋቸውን ገልጸዋል። ዲፕሎማቶቹ ወደ መቀለ ሲጓዙ ዋና ዓላማቸው እንዲያደርጉ ታስቦ የነበረው ሰላም በሚደረግበት ጉዳይ ላይ ትኩረት እንዲያደርጉ ታስቦ የነበረ ቢሆንም ዲፕሎማቶቹ ይህን ወደ ጎን በመተው ህዋትን እንደ መንግስት ቆጥረው ሲለማመጡት ቆይተው ሰልፊም ተነስተው ተመልሰዋል። የብሔራዊ ደህንነት አማካሪ ሚኒስትሩ ሬድዋን ሁሴን በሰጡት መግለጫ ዲፕሎማቶቹ በመቀለ በነበራቸው ቆይታ መንግስት ደስተኛ አለመሆኑን በትዊተር ገጻቸው ገልጸዋል። አምባሳደር ሬድዋን ወደ መቀለ ተጉዘው የነበሩት ዲፕሎማቶች ለሰላም ንግግር ሂደቱ ጥረት ማድረግ የነበረባቸው ቢሆንም ይህንን አለማድረጋቸው ነው የተናገሩት። ወደ መቀለ የተጓዙት የአሜሪካ፣ የተመድ፣ የአውሮፓ ህብረት፣ የካናዳ፣ የጣሊያን ዲፕሎማቶች ትኩረት አድርገው የነበረው ህወሓት ባስቀመጠው ቅድመ ሁኔታ ላይ መሆኑን ብሔራዊ የደህንነት አማካሪው ተናግረዋል። በዚህ መሰረት በሰላም ጉዳይ ላይ መግባባት ሲገባቸው ይህን ትተው ህወሓትን ሲለማመጡ ቆይተው ወደ አዲስ አበባ መመለሳቸውን አንስተዋል። ዲፕሎማቶቹ ወደ መቀለ ከተጓዙ በኋላ ህወሓትን ሲለማመጡ ቆይተው በኋላ ከደብረ ጽዮን ገብረ ሚካኤል የዋስትና ደብዳቤ ይዘው መጥተዋል። ለመሆኑ መንግስት በትግራይ የመሰረተ ልማት ግንባታ ያላካሄድኩት ለደህንነት ሰግቼ ነው ባላለበት ሁኔታ የዋስትና ደብዳቤ ይዘው መምጣታቸው አስገርሟል። ይህ ሊሆን የሚችለው የሰላም ድርድሩ ሲጀመር ነው ያለው የኢትዮጵያ መንግስት ወደ መቀለ የተጓዙት የአሜሪካ፣ የተመድ፣ የአውሮፓ ህብረት፣ የካናዳ፣ የጣሊያን ዲፕሎማቶች ትኩረት አድርገው የነበረው ግን ህወሓት ባስቀመጠው ቅድመ ሁኔታ ላይ መሆኑን ብሔራዊ የደህንነት አማካሪው ተናግረዋል። የፌዴራሉ መንግስት የሰላም ድርድር ለማድረግ ምንም አይነት ቅድመ ሁኔታ አላስቀምጥም ማለቱ የሚታወስ ነው። በዚህ መሰረት ድርድሩን ካለምንም ቅድመ ሁኔታ በየትኛውም ቦታና ሰዓት ለማድረግ ዝግጁ ነኝ ብሎ የነበረ ቢሆንም የደህንነት አማካሪው ሬድዋን ሁሴን ድርድሩ በአፍሪካ ህብረት ጥላ ስር ብቻ ይደረጋል በማለት አረጋግጠዋል። የህወሓት ፍላጎትና ይሆናል ብሎ እየተጠበቀ ያለው ግን በናይሮቢ በኡሁሩ ኬንያታ አደራዳሪነት ነው የሚል ነው። ነገር ግን ይህ አይሆንም ብለዋል ሬድዋን ሁሴን በትዊተር ገጻቸው ላይ። ዲፕሎማቶቹ የተጓዙበትን ጉዳይ በመተው ህወሓት ለድርድሩ ያስቀመጣቸውን የሰብአዊ እርዳታ ካለምንም ገደብ ወደ ትግራይ ይግባ የሚለውን መልእክት ይዘው የሄዱበትን ጉዳይ ትተው ስጋን ጥራ ቢሉት ጣፊያን እንዳለ የሚለው ተረት አድርገውት ተመልሰዋል። የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ መግባት ከጀመሩ ውሎ አድሯል። በአውሮፕላን የሚገባውም እንዲሁ። ይህንን የህወሓቱ አፈቀላጤ ጌታቸው ረዳ በሚዲያው ቀርቦ ሲያረጋግጥ እንደነበረ የሚታወስ ነው። ነገር ግን ዲፕሎማቶቹ ይህን ሳይገነዘቡ እንደቀሩ አይነት ነገር ሌላ አጀንዳ ይዘው መምጣታቸው መንግስትን አላስደሰተም። አምባሳደር ሬድዋን ሁሴን መንግስት ከህወሓት ጋር ያደርገዋል ተብሎ የሚገመተው ንግግር የሚመራው በአፍሪካ ህብረት ብቻ መሆኑንም ገልጸዋል።
የመንግስት አቋም የሰላም ንግግሩ በአዲስ አበባ ተቋም ብቻ እንዲካሄድ እንደሆነም ነው እንቅጩን የተናገሩት። ቀጣይ ምዕራባውያንም ሆኑ ህወሓት አውነት ሰላም ፈላጊ መሆናቸው የሚታይ ይሆናል። ለሰላም ድርድሩ አዲስ አበባ አጣንሰም ተብሏል። ቀጣይ መረጃችን ከዚህ ጉዳይ ጋር በተያያዘ የህወሓትን ምላሽ ይመለከታል። ህወሓት የአፍሪካ ህብረት የሚመረው የሰላም ድርድር አይመቸኝ ማለ። ህወሓት ይህን ያለበት ምክንያት ሲያስቀምጥ የአፍሪካ ህብረት የመደባቸው ዲፕሎማት ለኢትዮጵያ መንግስት ቅርብ ናቸው በማለት ነው። የኢትዮጵያ መንግስትና ህወሓትን ለማደራደር አዲስ አበባና መቀለ ሲመላለሱ የቆዩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሊሴንጎን ኦባሳንጆ በህወሓት ትችት ይቀርብባቸዋል። የህወሓት ቡድን ቃል አቀባይ ጌታቸው ረዳ የምዕራባውያን ዲፕሎማቶች በመቀለ ጉብኝት አድርገው ከተመለሱ በኋላ በክልሉ ለሚገኙ መገናኛ ብዙሃን በሰጠው መግለጫ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሊሴንጎን ኦባሳንጆ ለኢትዮጵያ መንግስት ቅርብ ናቸው ሲል አናምናቸውም ብለዋል። አቶ ጌታቸው ረዳ ኦባሳንጆን ቡድናቸው በግል እንደማይጠላቸው ነገር ግን 6-7 ስንቀበላቸው ምንም ያስቀመጡት ፍኖተ ካርታ የላቸውም ሲል ትችት አቅርበዋል። ነገር ግን ኦሊሴንጎን ኦባሳንጆ 6-7 ሲመላለሱ ነገሮች ጥሩ መንገድ ላይ እንዳሉና ተስፋ ሰጪ ነገሮች እንዳሉ ህወሓት ራሱ ሲገልጽ ነበር። ነገር ግን ኦሊሴንጎን ኦባሳንጆን ለከ እንደ ምዕራባውያኑ ለጌታቸው ረዳ ባለመወገናቸው የምዕራባውያን እጅ ያለበት ካልሆነ በማለት ጌታቸው ረዳ ሙጅጅ ብለዋል። የኢትዮጵያ መንግስት ለድርድር ፍቅር አለው ያለው ጌታቸው ረዳ ነገር ግን በድርድሩ ሰበብ ጊዜ ለመግዛት የመጠቀም አካሄድ ግን መጠበቅ አንችልም በማለት ለቀጣይ የጦርነት ጉሰማውን አሰምቷል። ኦሊሴንጎን ኦባሳንጆ መንግስትን የሚሰሩትን ብታዩ እያሉ ያመሰግናሉ። ስለዚህ ሁኔታቸው አላማረንም እሳቸው የሚያመቻቹት ነገር ፍታዊ ውጤት ይኖራል ብለን አናምንም ሲልም ጌታቸው ረዳ ተናግሯል። ምንም እንኳን ህወሓት ኦሊሴንጎን ኦባሳንጆን ቢቃወምም አፍሪካ ህብረት ግን ሚና ሊኖረው ይችላል ተብሏል። ወደሚቀጥለው መረጃችን አለፍን። የሶማሌ ልዩ ኃይል የወሰደ ባለው የአልሸባብ ረዘራጆችን በማዝራት በኩል የተሳካ ስራ እየሰራ ነው። የሽብር ቡድኑ ወደ ኢትዮጵያ ዘልቆ ጥቃት ቢከፍትም በአንበሶቹ የኢትዮጵያ ልጆች ተቀጥቶ ቢመለስም በህብረተሰቡ ውስጥ ተሰግስገው የቀሩ ረዘራጆቹን በደንብ እያጸዳ ነው የሚገኘው። ልዩ ኃይሉ ተቆርጦ የቀረውን የአሸባሪውን ቅሪቶች በማዝራት የተሳካ ኦፕሬሽን እያካሄደ ነው። የሶማሌ ክልል ልዩ ኃይል ተቆርጦ የቀረውን የአሸባሪን ቅሪቶች በማዝራት የተሳካ ኦፕሬሽን እያካሄደ መሆኑ እየተነገረ ነው። የሶማሌ ክልል ልዩ ኃይል ፖሊስ አሸባሪው አልሸባብ የኢትዮጵያ ድንበር ላይ ወረራ ከከፈተበት ጊዜ ጀምሮ በወሰደው እርምጃ ከ800 በላይ የአልሸባብ ሚሊሻዎች ሲገደሉ ከ100 በላይ የአሸባሪው ሚሊሻ አባላቱ ደግሞ ተማርከዋል። የክልሉ ልዩ ኃይል የአልሸባብን ቅሪቶች ማዝዳት በሚል እያካሄደ ባለው ልዩ ኦፕሬሽን በየጫካውና በየጋራው እንዲሁም በየህብረተሰቡ ስር ተቆርጦ የቀሩትን የአሸባሪውን ቡድን ቅሪቶች በማሳደድ እጅ አልሰጥም ያለውን በመደምሰስ እጅ የሰጠውን በመማረክ የተሳካ ኦፕሬሽን አካሂደዋል። የሶማሌ ክልል ልዩ ፖሊስ ወደ ኢትዮጵያ ድንበር የገባውን የአሸባሪ አልሸባብ ቡድንን በመደምሰስ ተበታትኖ በየቦታው ተቆርጦ የቀሩትን የአሸባሪው አልሸባብ ቅሪቶችን በማጽዳት በምስራቅ አንበሶቹ በተወሰደ የማጽዳት ኦፕሬሽን የሶማሌ ክልል ልዩ ኃይል ባሳየው የላቀ ጀግንነት አሸባሪው አልሸባብ በገባበት ጉድጓድ በመግባት እጅ አልሰጥም ያለውን በመደምሰስ እጅ የሰጠውን አሸባሪ በመማረክ የሀገሩን ዳር ድንበር በማስከበር ወደር የሌለውን ጀግንነቱን እያስመሰከረ ነው። ቀጣይ መረጃችን ደግሞ የአፋር ህፃናትን ይመለከታል። በአፋር በርካታ ህፃናት በረሃብ ምክንያት እየሞቱ ነው። የተባበሩት መንግስታት ድርጅት ያልተገደበ የእርዳታ እህል አፋርን ረግጦ እያለፈ አፋር ለሚገኙ ህፃናት ግን መድረስ አልቻለም እየተባለ ነው። በሽብር የተፈረጀው ህወሓት ወደ አፋር ዘልቆ በገባበት ወቅት የህዝብ ንብረት የሆኑትን ሁሉ ሌላውን አውድሞ የቻለውን ደግሞ ዘርፎ ሴትና ህፃናትን ለከፋ ችግር ዳርጎ ነው ክልሉን ለቆ የወጣው። በዚህ ችግር ውስጥ የነበሩ የህብረተሰብ ክፍል ድርቅ ተጨምሮበት መከራውን እያሳየው ይገኛል።
ነፍስ ያወቁት ነገሩን እንደሆነ የታው ማለፍ ቢችሉም ህፃናት ግን ድርቅና ህዋት ያስከተለባቸውን ከፍተኛ ችግር መቋቋም አቅቷቸው እየሞቱ እንደሚገኙ ሮይተርስ ዘግቧል። እናቶች አይናቸው ያየ በረሃብ ልጆቻቸውን እየተነጠቁ ይገኛሉ። ማይሻ መሐመድ ኤርቢቲ በሚገኘው ሚካሼፍት በሚባለው መጠለያ ካምፕ ውስጥ ነው የምትኖረው። እሷ ለሮይተርስ ጋዜጠኛ እንደገለጸችው ከግማሽ በላይ የሚሆኑ ቤተሰቦቿን በረሃብ ምክንያት ማጣቷን ትናገራለች። ማይሻ እንደምትለው አሁን በአካባቢው የሚላስ የሚቀመስ ነገር የለም፣ የሚደግፋቸውም በአካባቢው ላይ የለም። በዚህም ለከፋ የረሃብ አደጋ መጋለጣቸውን ትገልጻለች። በመሆኑም መንግስትም ሆነ የሚደግፋቸው አካል በአፋጣኝ እንዲደርሱላቸው ጠይቃለች። የአፋርን ምድር አቋርጦ የሚያልፈው እርዳታ ለነሱ መረስ አለበት። አካባቢው ላይ ህወሓት በፈጸመው ወረራ ከ5 ሚሊዮን በላይ የሚሆኑ ዜጎች ከቤት ንብረታቸው ተፈናቅለው የሚገኙ ሲሆን በዚህ ላይ ድርቁ ሲታከልበት በእንቅርት ላይ ጆሮ ደግፍ አድርጎታል። ችግሩን የሚቀርቡ በርካታ ቁጥር ያላቸው የእርዳታ እህል ይህን ሁሉ ህዝብ ከቤት ንብረቱ ወደ አፈናቀለው አካል መሄዱ ቅሬታን እንዳሳደረባቸው ተፈናቃዮች መናገራቸውን ዘገባው ያመለክታል። ወደ ትግራይ ክልል የሚገባው እርዳታ ለህዝቡ ከመረሱ ይልቅ ነገም መጥቶ ሊወራቸው ለሚችለው የህወሓት ቡድን የሚከፋፈል እንደሆነ እናቋለን የሚሉት ተፈናቃዮቹ ይህ መሆኑ አሳዝኖናል ብለዋል። ህዝብ ለህዝብ ችግር ባይኖርበትም በትግራይ ምድር ለሚቀለበው የህወሓት ታጣቂ ቡድን የሚሄደው እርዳታ ለነዚህ ንጹሃን ዜጎችም መረስ አለበት ተብሏል። ወደ መጨረሻው የውጭ መረጃችን እንለፍ። በአሜሪካና በቻይና መካከል ያለው ውጥረት ወደ ከፋ ደረጃ እያደገ መጥቷል። ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብር አቋርጣለች። ከቀናት በፊት በታይዋን ጉብኝት ያደረጉት የአሜሪካ አፈ ጉባኤ ናንሲ ፔሎሲ በቻይና ላይ ተሳልቀዋል። ወዴት መሄድ እንዳለብን ቻይና አትነግረን ሲሉ መናገራቸው ተሰምቷል። ታይዋንን የጎበኙት የአሜሪካ አፈ ጉባኤ ናንሲ ፔሎሲ በአሜሪካና ቻይና ግንኙነት ላይ ትልቅ አስተዋጽኦን በመጫወት ላይ ይገኛሉ። ቻይና በናንሲ ፔሎሲ የታይዋን ጉብኝት ክፉኛ መበሳጨቷን ያሳወቀች ሲሆን በኤሲያ ፖለቲካ ውስጥ ትልቅ ለውጦችን ማምጣት የሚያስችሉ ውሳኔዎች በመተላለፍ ላይ ናቸው። በአፈ ጉባኤዋ ጉብኝት የተቆጣችው ቻይና በታይዋን ባህር ክልል በስድስት አቅጣጫ ግዙፍ ወታደራዊ ልምምዶችን እያደረገች የምትገኝ ሲሆን አሁን ደግሞ ከአሜሪካ ጋር የነበራትን ወታደራዊ ትብብር ማቋረጧን አስታውቃለች። ተጨማሪ ውሳኔዎችም ሊኖሩ እንደሚችሉ ሮይተርስ አስነብቧል። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮችን ከአሜሪካ ጋር ላለማድረግ መወሰኗን በውጭ ጉዳይ ሚኒስትሯ በኩል ይፋ አድርጋለች። እንዲሁም ቻይና ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ የስደተኞችን ማጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎች 8 የትብብር መስኮችን አቋርጣለች። በታይዋንና ሌሎች ሀገራት ላይ ጉብኝት ያደረጉት ናንሲ ፔሎሲ በታይዋንና ቻይናን በሚመለከት በሰጡት ጋዜጣዊ መግለጫ በቻይና ላይ ተሳልቆባታል፣ እኛ ወዴት መሄድ እንዳለብን ቻይና ልትነግረን አትችልም በማለት ስላቅ የሚመስል ንግግር አድርገዋል። የታይዋን ጉብኝታቸው የቀጠናውን ነባር ሁኔታ ለመቀየር በማሰብ የተደረገ እንዳልሆነም የተናገሩት አፈጉባኤዋ ቻይና ታይዋንን ከዓለም አቀፍ መድረኮች አስገልላ ልታስቀራት አትችልም ሲሉ ተናግረዋል። ታይዋን ከዓለም ተገላ እንድትቆይ ቻይና ስትሰራ ነበር ስትል ታይዋን ትገልጻለች። ፔሎሲ ይህ እንዲሆን አሜሪካ አትፈቅድም ብለዋል። ቻይና በቅርቡ እንኳን ታይዋን በዓለም ጤና ድርጅት መድረኮች እንዳትሳተፍና ስሟ እንኳን እንዳይነሳ ማድረጓን የተናገሩት አፈጉባኤዋ ይህ በሌሎች አጋጣሚዎችም እየሆነ ነው ብለዋል። በዚህ መሰረት ቻይና የጉዞ እቅዳችንን አታወጣልንም ሲሉ ተናግረዋል። የአሜሪካ ባለስልጣናት ወደ ታይዋን መጓዛቸው እንደሚቀጥልና ታይዋን ባለስልጣናትም ይህንኑ እንደሚያደርጉም ነው የገለጹት ፔሎሲ። አፈጉባኤዋ ይህን ሲናገሩ ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብር ያቋረጠ ሲሆን በአፈጉባኤዋና ቤተሰቦቻቸው ላይም ማዕቀብ ጥላለች። በርካታ ሀገራትና ተቋማት አንድ ቻይና መርህን እንደሚያከብሩ እየገለጹ ቢገኙም አሁንም ሌሎች የአሜሪካ ባለስልጣናት ወደ ታይዋን ጉብኝት እንደሚያደርጉ አረጋግጧል ፔሎሲ። ይህ ጉዳይ በሀገራቱ መካከል ያለውን ውጥረት እያከረረም ይገኛል። እስካሁን ባለው ሁኔታ የቻይና ተዋጊ ጄቶች የታይዋንን ሰማይ አቋርጠው ገብተዋል። በአንድ ቀን ብቻ 27 የቻይና የጦር አውሮፕላኖች በታይዋን ሰማይ መብረራቸውን ቻይናም ታይዋንም ሲገልጹ ነበር።
ከዚህም በተጨማሪ በታይዋን ባህር ከፈላ አካባቢ ላይ ግዙፍ ወታደራዊ ልምምድ ቻይና ያደረገች የምትገኝ ሲሆን የአፈጉባኤ ጉብኝት ቻይናን አስቆጥቶ ባለበት ወቅት የአሜሪካ የባህር ኃይል መርከቦችና አውሮፕላኖች በሚቀጥሉት 2 ሳምንታት ውስጥ የታይዋን ባህርን እንደሚያልፉ ዋይት ሃውስ አስታውቋል። በአካባቢው የቻይና ወታደራዊ ልምምዶችን ያወገዙት የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ከርቢ እንደገለጹት የአሜሪካው ፔንታጎን USS Ronald Reagan የተሰኘውን አውሮፕላን ጫኝ መርከብና አጃቢዎቿን ሁኔታውን ለመከታተል በታይዋን አቅራቢያ እንዲሰፍሩ አዘዋል። የሁለቱ ሀገራት ውጥረት መበርታቱን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን የጦር አውሮፕላን ተሸካሚ መርከቦች ቀደም ብለው ከታቀደው ረዘም ላለ ጊዜ በአካባቢው እንዲቆዩ ማዘዝ ብልህነት ነው ሲሉ መወሰናቸው ቃል አቀባዩ ኬርቢ ተናግረዋል። ቃል አቀባዩ አክለውም የቻይና ሚሳኤል ሙከራዎች ሐላፊነት የጎደላቸውና በአካባቢው ሰላምና መረጋጋትን ለማስጠበቅ ከያዝነው የረጅም ጊዜ ግባችን ጋር የሚጋጭ ነው ሲሉ ተደምጧል። የተወደዳችሁ አድማጭ ተመልካቾቻችን የዛሬው መረጃችን ይህን ይመስል ነበር። ለአብሮነታችሁ ከልብ እያመሰግናችሁ ተጨማሪ መረጃዎችን የመሃል ሚዲያ የቴሌግራም ቻናላችንን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።